ማው ገናው የኔ ከዛም በኋላ እኔ ብዙ መከራ አሳልፍ ያለ ብዙ ከምልሽ በላይ ማለት አንዳንዴ ራሴን ቆሜ መሄድ ራሱ ራሴን አደንቀዋለሁ። እኔ አስቤ አዲስ አበባ ውስጥ የማውቀው ሰው እንኳን የለም። ምንም ምን በቃ የሆነ መሬቱ የሚጨለምብሽ ነገር ጨለም ሆነ ያለብ ብዙ ነገር ብዙ ከፍያለሁ። በዛ ላይ የሚሰጠው ስም ጥሩም አልነበረም። ቤተሰቦቹ በጣም ችላ ባይ ናቸው። በዛ እንትን ምንም ነገር የሆነ ያለን ቅርስ የሚባል ነገር እንኳን ምንም ነገር የለን። ከእጅ ወደ አፍ እያለ እየሰራ ነው የሚያስተዳድረን የነበረው። ፍርድ ቤት የሆነ ሰው ከሌለሽ ከባድ ነው የሚሆነው። ግን እንደዛም ሆኖ ተጠርጣሪዎች ግን አላገኘሽው ተጠርጣሪዎች እኮ ተብሎ ተይዘው ነበር አቡዬ። ተጠርጣሪዎች ተብሎ ደግሞ የተያዙትን ኬዙን ስትሰሚ እንዲህ ጭፈራ ቤት የምትሰራ ሴት ከእሷ ጋር ነበረ፣ የእሷ ባል ነው የገደላት፣ የማይሆን ነገር ነው የነገሩኝ ማለት ነው። እና ያ ነገር የሚያሳምምሻል። አመት ነው የታሰሩት ያው ሲጠራ ምናምን ተብሎ የሆነ ሰዓት ላይ ሂጄ ተጠየቀ። አረ ወጥተዋል እኮ ተባልኩኝ። የገደሉት ሰዎች ተፈተዋል። አመት ብቻ ታስረው ተለቀዋል፣ ተፈተዋል። እና አቅሙ ካለሽ የግል ጠበቃ ገዝተሽ ፋይሉን መክፈት ትችያለሽ አሉ። እኔ እንኳን የግል ጠበቃ ምገዛበት ቀርቶ እናቴ ባት ኖር ልጄንም እንዴት አድርጌ እንደማሳደግ ፈጣሪ ነው የሚያውቀው። እናቴም ስላለች ነው ልጄን እንኳን እንትንም ያለው ማለት ነው። ምንም አላልኩኝም። አስቢ ብዙ ምስክሮች ሁላ የገዳዮች ተብዬዎቹ አከራዮች ሁላ መስክረው አሉ። ከሱ ጋር የሩጦ ያመለጠው ጓደኛው መስክሯል። ግን ወይ ብር ካለሽ ወይ ዘመድ ከሌለሽ ፍትህ አታገኝም። በአመታቸው ከተፈቱ ሄደሽ ስትጠይቂ ለምንድን ነው የተፈቱት ተባልሽ? ይግባኝ ጠይቀው ነው የተፈቱት። እና እንደዛ ያልኩኝ እናቴ ጋ ውመን እናቴ ጋ ብዙም በቃ ወደዛ ወደዚህ ላለው ከቤተሰብ ጋር ራሱ የሆነ እንዳትስማሚ የሚያደርግሽ ነገር አለ። የራስሽ ኑሮ ኑሮሽ ቤተሰብ ጋር ተመልሰሽ ሂደሽ የነሹ ሸክም ስትሆኝ ያምሻል። ራሱ ልጄም ብቻ ለእናቴ እናቴ ልጄን ብቻ አሳድግልኝ አደራሽን ብዬ በቃ ዝም ብዬ አንዴ አዲስ አበባ ሄዳለሁ፣ አንዴ እናቴ ጋር እመጣለሁ። ብቻ እንደዛ እያልኩ የሆነ ሳሌ ጸበሉን ላገባው ድምፄን አጥፍቼ፣ ግን የሆነ ራሴ ማረጋጋት እንዳለብኝ በመሀል ያልነገርኩሽ ደግሞ አብዬ እንደዛ እንትን እያለቁ ምናምን ጥሎ የራስሽን ስራ ትጀምሪያለሽ አረብ ሀገር አትሄጂም ምናምን እያለኝም ሁለት የፀጉር ቤት ካክስ ገዝቶልኝ ነበረ። ከስር ከስር ትንሽ ትንሽ እቃ እየገዛውልሽ ፀጉር ቤት ስትጀምር ተከፍትልሻለሁ ብሎኝ ሁለት ካክስ ገዝቶልኝ እሷና ቀለበት ይገዛልኝ በቃ ለእኔ ቅርስ ምላት ማለት ነው የነበረኝ። እና ሲቀበር እኔ ራሴን ስቼ ምናምን ነገር ቆሜ እንኳን አላስቀበርኩትም ነበረ። እና በሶስተኛ ቀን ሰለስት የሚባል አለ በኛ። በሶስተኛ ቀን ሄጄ ሳይ አቡዬ የተቀበረትበት ብታይ ጫካ ውስጥ ምናምን ነገር ነው። በቃ በጣም ያስፈራል ቦታው። እና እንደዛም ተረብሼ ግቢው የአስክሬኑ ሳጥኑ ወጥቶ ግቢ ውስጥ ያው በኦርቶዶክስ ግቢ ውስጥ መቀበር ምናምን አለ እና ግቢ ውስጥ እንዲቀበር ምናምን ብዬ የፀጉር ቤቴን ሁለቱን ካክስ ሽጬ በአርባ ቀኑ ግቢ ውስጥ እንዲመጣ አስደርጌ ግቢ ውስጥ እንዲቀበር ቦታ ለምኛቸው ቦታ ሰጥተውኝ እርዳታ እንደመለመን በዩ የእሱንም ቤተሰብ የእኔንም ቤተሰብ ማለት ነው። እኔ ነገ ልጄ ያድጋል፣ ልጄ አድጎ የአባቴ መቃብር ቦታ የት አለ ሲለኝ የት ነው ብዬ አሳየዋለሁ። ጫካ ውስጥ ነው የተቀበረው ማለት ነው። አስቢ፣ አባት አለው፣ እናት አለው፣ የእኔ ቤተሰቦች አሉ። ግን ቢያንስ ሐውልት እንኳን ለማሰራት የሚሆንበት ቦታ እንኳን አልነበረም የተቀበረው። እና ያችን ሁለቷን ካክስ ሽጬ ግቢ ውስጥ እንዲገባ አስደረግኩኝ። ከዛ በኋላ የእሱንም ቤተሰብ የእኔንም ቤተሰብ አንዱን ቆርቆሮ ግዙልኝ፣ አንዱን እንጨት ግዙልኝ፣ አንዱ ሚስማ እንደመለመን በ አሁን ላይ ሳስበው ለምኛቸው ማለት እችላለሁ። በተለይ የእሱን አባት ማለት ነው።
ይሄን ሐሳብ ሳቀርብ የኔን ቤተሰብ የሱም ቤተሰብ አብዳለች ጸበል ለምን አትወስዷትም ነበር ሲሉ የነበረው። እንደዛ ሆኖ ግን ግቢ ውስጥ እንዲቀበር አድርጌ ትንሽ ትንሽ የቆርቆሮ መቃብር ቤት እንዲሰራ አድርጌለታለሁ። በመሀል የረሳሁት ብዬ ነው መነግርሽ ማለት ነው። እና እንደዛ እያልኩኝ መጨረሻ ላይ ፓስፖርት ነበረኝ። ፓስፖርቴን አሳደስኩኝ። በሞተ በአመት ከአምስት ወሩ ወደ ዱባይ መጣሁ ማለት ነው። ይሰማሻል አቡ? ማሪ ሄድፎን አድርጌ ያለው ወደዛ ብሄድም አታቆም። እሺ በሄድፎን እየሰማሁሽ ነው። እሺ እናቴ። እሺማ። እና በሞተ በአመት ከአምስት ወር ዱባይ ስመጣ ራሱ መምጫ ብር አጥቼ የሆነች ልጅ አለች ማቃት እሷን ቢያንስ የምርመራ የሜዲካል ምናምን የሚያስፈልጉ እዛ የሚያስፈልጉትን ወጪ ክፈይና ከመጣሽ በኋላ ለእኔ የምትከፊኝን 8000 ብር እዚህ ሰርተሽ ትከፊኛለሽ ብላኝ ሁላ ነው። 3000 ብር ሁላ አጥቼ ነው እኔ ወደዚህ ሀገር ስመጣ ማለት 3000 ብር ነው የሚያጣሁት። አባቴን ስጠየቅ አንቺ አሁን ተረጋግተሽ ሰርተሽ ለትሰሪ ነው እኔ 3000 ብር የማወጣው ይለኛል። ሌሎችንም ሳይ ወይ እኔ እኮ የለኝ ወይ እንደዚህ እያሉ የሆነ አንድ ሰው ነው ያውም ምንም የሆነ ብዙም ቀረቤታ የሌለን ሰው ነው ያን 3000 ብር ሰጥቶኝ ወደዚህ ወደ ዱባይ መጣሁ። መቼም እግዚአብሔር ይመስገን ለዛች የሚከፈላትንም ከፈልኳት 8000 ብሩንም የተበደርኩትን 3000ንም ላኩኝ። እና እንደዛ እየሰራው ስልክም ገዛው ደህና ስልክ ገዝቼ ምናምን ከዛ በመጣው በአምስት ወሬ አቡ ስታካርጋለች ትስማኛ ትስማኛ አላውቅም። ይሰማሻል አቡ? እሺ እስታክ እያደረግሽ ነው በመሀል። እሺ እና በአምስት ወሬ ጋይስ ኮፒ ሊንክ በደንብ አድርጉ። እሺ ስታክ የሚያደርገው ሪፖርት ሲበዛ ነው። ኮፒ ሊንክ አድርጉ። እሺ እና እሱ በሞተ ኢትዮጵያ እሱ ሞቶ አመት ከአምስት ወር ተቀመጥኩ። እዚህ ዱባይ መጥቼ አምስት ወር በሁለት አመት ከምናምኔ ዝም ብዬ ተዋወቅኩኝ። እንደ ወንድም ተባብለም ማለት ነው። በዚህ ይህንን እንትን ስልሽ ብዙ መከራ አሳልፌን ሁለት አመት ከምናምን ብዙ ስቃይ ተሰቃይቼ ተዋውቀን ዝም ብለን በጓደኛ ዝም ብሎ እንደ ወንድም እንደ እህት በሚባል ነው ማውራው። እኔ ያሳለፍኩትን ሁሉ ነገር ነግሬው እንደዚህ አይነት ነገር ፍቅር ምናምን የሚባል ነገር እንዳታስብ ግን ዝም ብዬ ላውራክ እናውራ ተባባለን። ለአንድ አመት ያህል ከስጠፋ ይጠይቀኛል፣ ሲጠፋ አወራዋለሁ። እንደዛ እያለን የሆነ ሰዓት ላይ በተዋወቀን በአመታችን ፍቅር ጀመረም ማለት ነው። እና ይህም ሰው ወታደር ነው ያሳለፈውን ነገር ምናምን ሲነግረኝ በጣም እንትን ይል ነበረ። አብረን ፍቅረኛ ሆነን ማለት ነው፣ አብረን ፍቅረኛ ሆነን እየኖረን ከዛ በቃ አንድ አመት በጓደኝነት ዝም ብለን በኖርማል ሁለት አመት ደግሞ በፍቅረኛሞች ሁነን እኔ እዚህ ሀገር አራት አመት ነበር የቆየሁት የዛኔ። እና ነይ ዛሬ ነገ ምናምን እለዋለሁ፣ ነይ በቃ እንደዚህ ይበቃሻል፣ ልጅሽንም ማሳደግ አለብሽ ብሎ ብዙ ነገር ይመክረኝ ነበረ። የኔ እድል ደግሞ እዚህ ጋም ደግሞ አንዳንዴ ሳስበው እንትን ይለኛል። እና በጣም መልካም ከሚባለው በላይ የተዋወቅኩትም በፌስቡክ የተዋወቅኩት በጣም ከሚባለው በላይ መልካም ሰው፣ በጣም ጥሩ ሰው አቡ ከኢትዮጵያ ስጦታ ገዝቶ የሚልክ ነው። ከኢትዮጵያ ስጦታ ሁላ ገዝቶ ይልክልኝ የነበረ ብዙ ነገር ማለት ነው። እና ነይ ምናምን ነገር እያለኝ አራት አመት ቆየሁኝ። ከአራት አመት በኋላ በቃ ጨርሼ ከአሁን በኋላ አልመለስም፣ በቃ እስኪ ሂጄ ሞከራለሁ ብዬ አገር ልገባ አንድ ወር ሲቀረኝ ወታደር ነው ብዬሻለው፣ ግዳጅ ተላከ ማለት ነው። ግዳጅ ተልኮ ግዳጅ እኮ ተላኩኝ አለኝ። ከዛ በኋላ እሺ እንዴት ላርክ? በቃ ዝም ብለሽ ነይ ወይ ወንድሜ ወይ ወንድሜ ወይ ደግሞ አይዞሽ በእናትሽ ማሪ፣ ውሃ ጠጪ ውዴ፣ ውሃ ጠጪ፣ ትንሽ ተንፈስ በይ። አይዞሽ እሱ ሞተ ብቻ እንዳትይ ነው አሁንም።
እሱም ሞተ አሪ ሁሉ አይዞሽ በቃ የፈጣሪ የጻፈው ነው የሚሆነው ሁላችንም እንሞታለን ወይኔ እስኪ ሲያስፈራ አይዞሽ እሺ ማልቀስ ካለብሽ ማልቅሽ ይውጣልሽ ችግር የለም ግን ውሃ ጠጪ ውሃ እየጠጣሽ እሺ ማርያም ውሃ ጠጪ ውሃ ጥሩ ነው ውሃ ያረጋጋል ይስማማ ይስማማ